የአየር ንብረት ሲቀያየር በየጊዜው የሚፈጠረው ተጽዕኖ ከፍተኛ ነው። በተለይ በቆላማ አካባቢዎች ላይ በሰውና በእንስሳት ላይ የሚደርሰው ተጽዕኖ ቀላል አይደለም። በኦሮሚያ 5 ዞኖች በድርቅ ምክንያት በተከሰተው ችግር በበቂ ሁኔታ ለመድረስ ደግሞ የተደረገ ካለው በላይ ድጋፍ ያስፈልጋል። 5ቱ ዞን ውስጥ ወደ 6.8 ሚሊዮን በላይ ሞን እንስሳት አንደር ሪስክ ናቸው። ከዚህ ውስጥ 10% ስንወስደው ወደ 624 ሺህ ማን በላይ የሞኑ ዳታ ያስፈልጋቸዋል። በአጠቃላይ ኢቭን በትንሹ ለሁለት ወር ወደ 7.8 ሚሊዮን ቤል ነው የሚያስፈልገውና እንግዲህ ይህም ይት ለማድረግ ነው። እነዚህን ኮር ብሪዲንግ ስቶኮቹን ሴፍ ለማድረግ አሁን የኢንተርቬንሽን ላይ ያለ ነው። በእውነቱ ከሆነ ያው ጉዳት ውስጥ ያው የከብት መሞት ሊፈጠር ይችላል፣ ግን የበለጠ ዲዛስተር እንዳይመጣ መንግስት በጊዜ ነው ኢንተርቬንሽኑን የጀመረው። የሱሉልታ ከተማ አስተዳደር ይህንኑ ችግር ለመቀነስ በሚደረገው ርብርብ አስተዋጽኦ ለማድረግ ነው ወደ 35000 የሚጠጋ እስር የከብት መኖ ድጋፍ ያደረገው። አሳጭደን ብናጓጉዝ የተሻለ ችግሩን መፍታት እንችላለን። መሰረታዊ ባንፈታም የአቅማችንን ኮንትሪቢዩት ማድረግ እንችላለን የሚል ሐሳብ መጣና ከተማ አስተዳደሩ ስምም ቴሌን አነጋግረን ቴሌም ኦልሞስት ፍቃደኝነታቸውን አሳይተው በ2-3 ቀን ውስጥ ማኔጅመንታቸውን ሰብስበው ፈቅደውልን ነው ኦልሞስት ወደዚህ የተገባው። ይሄም እንግዲህ ኦልሞስት በወጣቶች እንቅስቃሴ የተጀመረ ነው። የተወሰነ ከብቱ ጋብ እንዲያርገን ከውድመት አድነን ያው ለተቀደሰ በጎ ዓላማ እንዲውል ይሄን ያክል እንዲጸድቅ አድርገናል። ለቦረናና ለአካባቢው ድርቅ እንዲደርሳ ያው አቅማችንን ጥበቃና እንትናር ከተተላርገን አድርሰናል። ከተለያዩ ሚዲያ ከሰማን በኋላ ምን መደረግ አለበት እኛ እንደ ዜጋ እንደ ከተማ ነዋሪም እንደ ወጣቶቹ ምን መደረግ አለበት የሚለው ነገር ተገናኝተን ተወያየን። ከዛ በኋላ ኮሚቴ አዋቀርን፣ ሪሶርስ ማፈላለግ ጀመርን ማለት ነው። ከሚመለከተው አካል ጋር ከከተማ አስተዳደር እንዲሁም ከኢትዮ ቴሌኮም እና ከሌሎች ጋር በመነጋገር ሳር በነጻን እንዲፈቀደልን ወደ 4 ሚሊዮን ብር የሚገመት የግጦሽ ሳር ድጋፍ ያደረገው የሱሉልታ ከተማ አስተዳደር ልክ እንደ ሱሉልታ ሳተላይት ጣቢያ አይነት ሰፊ የግጦሽ ቦታ ያላቸው በድርቅ የተጎዱ አካባቢዎችን ቀጣይነት ባለው መልኩ ድጋፍ ለማድረግ አስፈላጊ መሆኑን ነው የተጠቆመው። ግብ ያላቸው ወይ ሌላ ልማት ስራም ሳይሰራባቸው አስፈላጊነት ሊኖረው ይችላል፣ ለጥበቃም አስፈልጎ ሊሆን ይችላል። ግን የተለያዩ ድርጅቶች ስላሉ እሱን ወደፊትም አስተባብረን የምንሰራቸው ስራዎች ሊኖሩ ይችላሉ። የህብረተሰቡ ተስፋ ደግሞ እዚህ ላይ ችግር ላይ ብቻ ሳይሆን የልማት ስራ ላይም የመከላከያም ላይ ሁሉም ላይ ኦልሞስት በከተማችን ጥሩ ደረጃ ነው ያለው። ይህን ደግሞ ቀጣይነት እንዲኖረው ማድረግ የከተማ አስተዳደሩ ድርሻ ይሆናል ማለት ነው። በኦሮሚያ በተለያዩ ዞኖች የተከሰተው ድርቅ አስከፊ ጉዳት ከማድረሱ በፊት ከመንግስት በተደረገው አካሄድ ሰፊ ስራ መሰራቱ ተጠቁሞ በተጨማሪ የተለያዩ ባለድርሻ አካላት ላደረጉት አስተዋጽኦም አመስግነዋል። የኦሮሚያ ግብርና ቢሮ ኃላፊ በበኩሉ በጀት መድቦ ለከብቱ መኖ እያቀረበ ያለ እንዳለ ሆኖ ሌሎች ባለድርሻ አካላት ማለት ነው የሱሉልታ ከተማ አስተዳደርና የሱሉልታ ሳተላይት ማዕከል ሳተላይት ጣባ ተነጋግረው በግቢያቸው ያንከባከቡትን ሳር በነጻ እንድናገኝና እኛ ደግሞ እንደ ግብርና ወደ 125 እንደውም መጀመሪያ አካባቢ ወደ 160 ሁሉ ገዝተናል ማለት ነው። አሁን ግን ምርቱም ስለደረሰ እንደዛ ነው። ሶ አሁን ካገኘነው እርዳታ ስናይ ከአንድ ቤል ከአንድ እስር ከመቶ ያላነሰ ገንዘብ መንግስት ትርፍ እንዲያገኝ ሆኗል። በአጠቃላይ ከሚገመተው መጠን ደግሞ ከ4 ሚሊዮን የማያንስ ገንዘብ እንድናገኝ ሆኗል ማለት ነው። ይሄን እንግዲህ ላበረከቱልን ለሱሉልታ ከተማ አስተዳደርና ለሱሉልታ ሳተላይት ጣቢያ ምስጋናችን ከፍ ያለ ነው ለማለት ነው።